መልካም ተመልሻለሁ። አትሞስፌሪክ ፕሬሸር የሚለውን ደግሞ እናያለን ማለት ነው። ስለዚህ ዲስካሽን ኩዌሽን 3.3 የሚል አለ፣ እሱ እናያለን በዲያግራሙ መሰረት ማለት ነው። መጀመሪያ ኤግዛም ዲያግራሙ ምንድን ነው የሚል ፊገር 3.16 ዘ ፕላስቲክ ቦትል ሴልድ አት 4300 ሜትር አልቲቲዩድ ይላል። ሶሪ ቆይ ካለር ለምረጥና መለሳለሁ። እሺ the plastic bottle sailed at 4300 meter altitude A and B, the same sailed plastic bottle at an altitude of 2700 meter and C demo አሁን እንደገና ፕላስቲኩ ተመሳሳይ ነው ከ300 ሜትር ላይ ያለ። አሁን ይህ ልዩነት ለምን ተፈጠረ የሚለውን በደንብ እናያለን። እሺ ቆይ ጥያቄው ምንድን ነው የሚል a sealed empty plastic water bottle collapsed as a plane descended from a higher elevation to a lower elevation. እንግዲህ የምንድን ነው የሚለን ይሄ የውሃ መያዣ ሃይላንዱ አልቲቱዱ እየቀነሰ በሄደ ቁጥር ኮላፕስ እያደረገ ይሄዳል ወይም እየተጨራመተ ይሄዳል። ምክንያቱ ምንድን ነው ነው የሚል አስ ዲሴንድስ ማለት አልቲቱዱ እየቀነሰ ሲሄድ፣ ያ ማለት ምን ማለት ነው? እንግዲህ 4300 ላይ እያለ ሃይላንዱ ኖርማል ቅርጹን ይዞ ነበረ። ከዛ ወደ 2700 ዝቅ ስናደርገው ደግሞ 4300 ላይ ይሄ ነበር ቅርጹ። ከዛ ደግሞ ወደ 2700 ዝቅ ስናደርገው ደግሞ የተወሰነ ከዚህኛው ላይ ኮላፕስ አደረገ፣ ተጨራመተ። ቀጥለን ደግሞ በ300 ሜትር ስናየው ጭራሽ ቅርጹንም ቀይሮ የሆነ ሌላ ነገር መስሎ ይታያል። ይሄ የሆነበት ምክንያት ምንድን ነው? ዋይ ዚስ ሃፕንድ፣ እንዴት ይሄ ሊሆን ቻለ ይለናል። ጥያቄውን መመለስ እንችላለን። እሺ ዘ ኮላፕሲንግ ሶሉሽን ልትሉ ትችላላችሁ፣ ወይም ደግሞ ኤክስፕላኔሽን ብላችሁ ብትጀምሩ ችግር የለውም። እንግዲህ ዘ ኮላፕሲንግ ኦፍ ዘ ሴልድ ኢምፒቲ ፕላስቲክ ወተር ቦትል አስ ዘ ፕሌን ዲሰንድስ ፍሮም ኤ ሃየር ኤሌቬሽን ቱ ኤ ላወር ኤሌቬሽን ካን ቢ ኤክስፕሌንድ ባይ ዘ ቼንጅ ኢን ኤር ፕሬጀር ሰራውንዲንግ ፋ ዘ ቦትል። አሁን ይሄ የሆነበት ምክንያት ምንድነው? ሃይቱ ከአልቲቱድ ከዝቅተኛ በጣም ከከፍተኛ ወደ ዝቅተኛ እየቀነሰ ሲመጣ የኤር ፕሬጀር ለውጥም ከምንድነው ወይም ደግሞ ይሄ የእንትኑ የለም ይሄ ቦትሉን ከቦ የያዘው ሰራውንዲንግ ኤር ፕሬጀሩ ራሱ ምን እያለ በዛው በአልቲቱዱ ልክ ምን እያለ ይሄዳል፣ ልዩነት እየፈጠረ ይሄዳል። እንዴት ሊሆን ይችላል የሚለውን ስናይ አስ ዘ ፕሌን ዲሴንድስ ዛት ሚንስ ዲክሪዝ አስ ዘ አልቲቱድ ዲክሪዝስ ለማለት ነው። ዘ ኤር ፕሬጀር አውትሳይድ ዘ ቦትል ኢንክሪዝስ። እንግዲህ ምንድነው ይሄ የአልቲቱዱ እየቀነሰ ሲሄድ ይላል ከቦትሉ ላይ ያለው አውትሳይድ ፕሬጀሩ ምን እያለ ይሄዳል ይላል፣ እየጨመረ ይሄዳል። ስለዚህ ግፊቱ እንግዲህ ሃይላንዱ ላይ ግፊቱ የኤር ፕሬጀር ግፊት እየጨመረ ሲሄድ ምን ያደርጋል? ሃይላንዱ ኮላፕስ እያደረገ ይሄዳል ነው። ስለዚህ ዋይል ዘ ኤር ፕሬጀር ኢንሳይድ ዘ ቦትል ሪሜንስ ኮንስታንት፣ ነገር ግን አሁን እዚህ ቦትል ውስጥ ያስቀመጥነው ፕሬጀር ግን ያለው የአየር ግፊት ቀድሞ አሁን ምንድን ነው አሁን ዘ ቦትል ኢዝ ኦልሬዲ ምንድን ነው ክሎዝድ አል ተዘግቷል፣ ወይም ምንድን ነው አሽገነዋል ማለት ነው። ከዛ ካሸግነው ውስጥ ግን ምን አለ? ኤር ፕሬጀር አለ፣ ራሱን የቻለ ፕሬጀር ከውስጥ የተፈጠረ ኢንተርናል ፕሬጀር ማለት ነው። እና ከውስጭ ደግሞ ምን አለ? ኤክስተርናል ፕሬጀር አለ። ኤክስተርናል ፕሬጀር ኢዝ አፌክትድ ዘ ቦትል ኢን ኦል ዳይሬክሽንስ፣ በሁሉም ዳይሬክሽን። አሁን ለምሳሌ እዚጋ ፕሬጀር ሊፈጠር ይችላል፣ እዚጋ ፕሬጀር ሊፈጠርበት ይችላል። የትም ቦታ ማለት እዚጋ ሊሆን ይችላል፣ የትም ቦታ እዚጋ መጥቶ ሊፈጠርበት ይችላል። ብቻ የትም ቦታ ምን ያደርጋል? ፕሬጀር እንዲሁም አናየውም እንጂ ልክ እንደዚህ ራሱ ሊገባ ይችላል ማለት ነው። ስለዚህ ፐርፐንዲኩላር እየሆነ ለቦትሉ ምን ይላል? በኢን ኦል ዳይሬክሽን አፌክት ያደርገዋል። ሶ ነገር ግን ከውስጥ ላይ ያለው ፕሬጀር ግን ምንድነው? ኮንስታንት ነው፣ ምንም አይቀንስምም አይጨምርም። ሶ ዚስ ክሬትስ ኤ ፕሬጀር ዲፈረንስ ቢትዩን ዋት ዚስ ክሬትስ ኤ ፕሬጀር ዲፈረንስ ቢትዩን ዘ ኢንሳይድ ኤንድ ዘ አውትሳይድ ኦፍ ዘ ቦትል። ይህም ደግሞ ምን ይፈጥራል? በኢንሳይድ በቦትል ውስጥ እና ከቦትሉ ውጭ የአየር ግፊት ልዩነት ይፈጥራል። ኮዚንግ ዘ ቦትል ቱ ኮላፕስ ሶ ቢኮዝ ኦፍ ዚስ ዘ ቦትል ኮላፕስ አስ as the external pressure exceeds the internal pressure. ስለዚህ p external p external px ልበለው እና ይሄ ማች
much more sorry greater than no less than sound greater than internal ካረግነው ነው less than ይሆን እንጂ ይሄኛው much much more greater than that of the internal pressure ከሆነ ምን ያደርጋል ነው የሚለን እንትኑ ይሄ ቦትሉ collapse much much more greater than that of the internal pressure in this case the bottle collapses ቦትሉ ምን ያደርጋል collapse ይቻማ ይምንድነው ይምን ቅርጹን ይቀይራል ማለት ስለዚህ to put it simply the higher the air pressure the outside the sealed bottle pushes in one side of the bottle and causing it to what collapse inward ስለዚህ ውጭ ላይ ያለው ፕሬሸር እየጨመረ በሄደ ቁጥር ነው የሚለው ባጭሩ ምን ያደርጋል ቦትሉን የቦትሉን አንደኛውን ክፍል በጣም ስለሚገፋው ፑሽ ስለሚያደርገው ያንን ግፊት መቋቋም ያቅተውና ምኑ እንትን ቅርጹን ይቀይራል ይላል ሸፑን ይቀይራል ይላል ቦትሉ ወይም ሃይላንዱ ማለት this phenomena is similar to how a balloon this phenomena is similar to how a balloon shrinks when squeezed by external pressure ይሄም ከማን ጋር ተመሳሳይ ነው ለምሳሌ ባየር የተሞላ ባሉንን ወስዳችሁ በእጃችሁ ብትጫኑት ባሉኑ ምን ያደርጋል እንትን ቅርጹን ማለት በተወሰነ መጠን ሸፑን ይቀይራል ወይም መጨራሽን ሊፈነዳም ይችላል ለምን ኤክስተርናል ፕሬሸሩ መቋቋም ስለሚያቅተው ማለት ነው ለምሳሌ በፕላስቲክ አንዳንዴ ውሃ ሞልታችሁ ወይም ደግሞ አየር ሞልታችሁ ብትጫኑት የእናንተን ፕሬሸር መቋቋም ያቅተውና ፕላስቲኩ ምን ይልና ይቀደልና ያስያዛችሁ ተንቃ ምን ይለዋል ከጥቅሙ ውጭ ያደረግባችኋል ማለት ነው ስለዚህ ዘ እርዝ ሰርፌስ ዘ ኤር ፕሬሸር ኤግዘርትድ ባይ ዩ ኢዝ ኤ ሪዛልት ኦፍ ዘ ዌት ኦፍ ኤር አበብ ዩ ይላል አስ ዘ እርዝ ሰርፌስ ይላል ከመሬት ገጽ ላይ ዘ ኤር ፕሬሸር ኤግዘርትድ ኦን ዩ ከእናንተ ወይም ከኔ ላይ ከእናንተ ከኔ ከሁሉም ህይወት ካለው ነገር ላይ አፕላይ የሚደረገው ፕሬሸር ኢዝ ዘ ሪዛልት ኦፍ ዎት ዘ ዌት ኦፍ ኤር አበብ ዩ ከኛ በላይ ባለው የአየር ክብደት የተፈጠረ ነው ነው የሚለው yes ስለዚህ this pressure is reduced as you climb up in an altitude and the weight of the air above you decreases ይላል ይሄ pressure እየቀነሰ የሚሄደው መቼ ነው ይላል እኛ ምን ይላል ስነት ከፍተኛ ቦታዎችን እየወጣን በየድን ቁጥር pressure ምን ይላል ይሄዳል እየቀነሰ ይሄዳል why because of the reduction of the weight of the air which is above you or above the system ማለት ስለዚህ altitude ከፍተኛ ቦታን እየወጣን በሄድን ቁጥር የአየር ክብደት ምን ይያለ ይሄዳል እየቀነሰ ይሄድና ከዛ መጨረሻ ላይ ጭራሽ እንደውም አየሩ ምን ሊሆን ይችላል ነግሊክት ሊደረግ ይችላል ስለዚህ በዚህ ምክንያት air pressure ምን ይላል ከፍተኛ altitude እየወጣን ከፍያልን በሄድን ቁጥር ያ ማለት ከባህሩ ወለል በላይ በጣም ከፍተኛ ቦታ እየወጣን ብንል ለምሳሌ ልክ ራስ ዳሽን ተራራን እንደመውጣት ብላችሁ ሰውትና በዛ አዛ ልክ እንደዚህ አይነት ሲቹዌሽን ላይ ምን ይሆናል አያየር ግፊት በእጅጉ ይቀንሳል ነው የሚለው ስለዚህ there are two reasons ሁለት ምክንያቶች አሉ why air pressure decreases as altitude increases እንግዲህ ከፍታ ሲጨምር ይላል ያየር ግፊት የሚቀንስበት ሁለት ምክንያቶች አሉ those are አንደኛው the density and the depth of the atmosphere አያችሁት ሁለት ምክንያቶች አሉ አንደኛው ምክንያት ምንድነው density ነው ሁለተኛው ምክንያት ደግሞ ምንድነው the depth of the atmosphere so most gas molecules in the atmosphere are pulled close to the earth's surface by gravity so gas particles are denser near the surface አያችሁት እንግዲህ በdensityውን explain ሲያደርግ አብዛኞቹ የጋዝ ሞለኪውሎች ምንድናቸው ከአርዝ ሰርፌስ አጠገብ ላይ ሲሆኑ ወይም ከመሬት ገጽ ከአርዝ ሰርፌስ አጠገብ ላይ ሲሆኑ ምን አላቸው ከፍተኛ ምን እናገኛለን የጋዝ ሞለኪውል ወይም ኤር ሞለኪውል እናገኛለን ስለዚህ የአየር ግፊቱ የዘ ዴንሲቲ ኦፍ ኤር ኢዝ ዋት ሞር ዴንሰር ይሆናል ይላል ሁለተኛ አንደኛው ምክንያት ይሄ ነው ስለዚህ አልቲቱድ እየጨመረ በሄደ ቁጥር የእናንተም ሪዝም ምን ይሆናል the density of air molecule is decreases አንደኛው reason ይሄ ነው ማለት and also with the more gas particles in a given volume there are more collisions of the particles and therefore the greater pressure with more gas particles in a given volume እንግዲህ በአንድ በተሰጠ የሆነ
ለምሳሌ የሆነ ኮንቴነር ለኤር ሞለኪውሎቹ ሰጣናቸዋል ብላችሁ ሰው ለምሳሌ እንደ ባሉን አይነት ማለት ነው እና ልክ ኤር from the earth's surface የምን አለ ከፍተኛ የጋዝ ፓርቲክል የጋዝ ሞለኪውል ወይም ደግሞ የኤር ፓርቲክልስ ክምችት አለ ስለዚህ ከፍተኛ የአየር ክምችት ካለ ደግሞ የአየር ሞለኪውል ክምችት ካለ ደግሞ ምን አለ ፓርቲክሎች እርስ በራሳቸው ምን ያደርጋሉ ኮላይድ ኢች አዘር ያደርጋሉ ምንድነው ይጋጫሉ ነው ግጭት ይፈጥራሉ ስለዚህ ግጭት አለ ማለት ደግሞ ፎርስ አለ ማለት ነው ዛት ሚስዋ ዜር ኢዝ ዜር ኤግዚስት ኤ ግሬተር ፕሬሸር ብለንም ራሱ ኮንግሉድ ማድረግ እንችላለን ይላል እሺ ዘ ዴፕስ ዘ ዲስታንስ ፍሮም ዘ ቶፕ ቱ ዘ ቦተም ዴፕስ ሚንስ ዋት ዘ ዲስታንስ ፍሮም ዘ ቦተም ዘ ቶፕ ቱ ዘ ቦተም የሆነ ፓርት 6 ቪዲዮ ላይ እንዳየነው ዴፕስ ስትለቁት ከ ፍሎሩ ካንት ማለት ይሄ ፍሉዱ ካቆም ካበቃበት ለምሳሌ የሃይቅን ከሆነ ከላይ ጀምራችሁ ወደ ታች ነው የምትለቁት እንጂ ከታች ወደ ላይ አይለካም ዴፕስ ይለካ ዘ ዴፕስ ዲስታንስ the depth that means from the bottom to the top to the bottom of the atmosphere is greater at sea level and decreases at the higher altitudes አያችሁ depth የሚለው ኮንሰፕት ደግሞ የሚለካው ከየት ነው ከእንግዲህ ሃይቅ ሊሆን ይችላል ሲም ሊሆን ይችላል ሌላም ሌላም depth ዳምፕም ሊሆን ይችላል ግድብም ሊሆን ይችላል ብቻ ግን ስትለኩ ከውሃው ምንድነው ከላኛው የውሃ ክፍል ወደ ታች ነው የምትለኩት ማለት በዚህን ሰዓት ምንድነው ዘ አትሞስፌር ኢዝ ግሬተስት አት ሲ ሌቭል ባህር ወለል ላይ ያለው አትሞስፌር ፕሬሸር በጣም ከፍተኛ ነው ኤንድ ዘ አትሞስፌር ፕሬሸር ዲክሪዝስ አት ዘ ሃየር አልቲቱድ ስለዚህ አልቲቱድ ከፍታ እየጨመረ በሄደ ቁጥር አትሞስፌር ፕሬሸር ምን ይያለ ሄዳ እየቀነሰ ሄዳል ነው ስለዚህ ዊዝ ግሬተር ዴፕስ ኦፍ ዘ አትሞስፌር ሞር ኤር ኢዝ ፕረሲንግ ዳውን ፍሮም ዘ ፍሮም አበብ ስለዚህ with greater depth of the atmosphere more air is pressing down from the above therefore air pressure is greatest at sea level and fall within increasing altitude ነገር ግን altitude እየጨመረ በሄደ ቁጥር air pressure ምን ይያለ ነው ይሄድ እየቀነሰ falls ማለት which is to reduce ማለት ነው ወይም ደግሞ to decrease in some amount ማለት ነው በተወሰነ መጠን እየቀነሰ ይሄዳል ማለት ነው ስለዚህ ጠቅላል ስናደርገው ምን ማለት ነው on the top of the mountain Everest እንግዲህ ራሳችሁን ማውንቴን ዩኒቨርሲቲ ላይ ነው ያለን ብላችሁ ሳሉት ወይም ደግሞ እንደው ከሀገራችን ተራራ ራስ ዳሽ ላይ ነው ያለን ብለን ራሳችን እንነሳል which is the tallest mountain on the earth እንግዲህ መሬት ላይ ወይም ከፕላኔት አርዝ ላይ ካሉ ፕላኔቶች በጣም ትልቁ ሶሪ ተራሮች ትልቁ ተብሎ የሚጠራው ማለት ነው ኢቨረስት ማውንቴን ኢቨረስት ነው so air pressure is only about 1/3 of the pressure at sea level air pressureው የከባር ወለል ያለውን ስንተኛ ነው ይላል አንድ ሶስተኛ አያችሁ ዘ ፕሬሸር አት ማውንቴን ኢቨረስት ኢዝ 1/3 ኦፍ ዘ ፕሬሸር which is at sea level ያ ማለት ምን ማለት ነው ፕሬሸር አት ማውንቴን ኢቨረስት ኢዝ which is equal to ምን ማለት ነው 1/3 in figuratively ወይም quantitatively ስንገልጸው ማለት 1/3 ኦፍ ዘ ፕሬሸር which is found in at sea level at sea level አያችሁ ስለዚህ ዘ አትሞስፌሪክ ፕሬሸር ፍሮም ዘ አትሞስፌሪክ ፕሬሸር ፒ አትሞስፌር ይችኛዋ ፒ ከፍ አድርጋችሁ ጻፋት ፒ አትሞስፌር ቼንጅስ ፍሮም 101.325 ኪሎ ፓስካል አት ሲ ሌቭል ቱ 89.88 79.50 54.05 26.5 and 5.3 ኪሎ ፓስካል አት አልቲቲዩድ ኦፍ 1000 እንግዲህ አይዩት አልቲቲዩዱ 1000 ሲሆን አትሞስፌሪክ ፕሬሸሩ ስንት ነበር ሁሌም ካልኩሌሽን ላይ የምንጠቀመው 101.3 ኪሎ ፓስካል ነበር አልቲቲዩዱ ከፍ ሲል ወደ 2000 ከፍ ሲል በጣም ምን አለ እንትኑ አትሞስፌሪክ ፕሬሸሩ ዝቅ አለና 89.88 ሆነ 5000 ላይ ሄደን ስናየው ደግሞ ጭራሽ አንዴው ሄዶ ምን አለ 79.50 ኦልሞስት በ10 እየቀነሰ መሄድ ይመስላል እሺ 10000 ከፍታው 10000 ሜትር ላይ ሲደርስ አትሞስፌሪክ ፕሬሸሩ 54.05 በጣም እጅግ በጣም ዝቅ አለ ማለት መጨረሻ ላይ 20000 ሜትር ላይ ሄዳችሁ ስታዩ 5.53 ኪሎ ፓስካል ላይ ደርሶ ታገኙታላችሁ ማለት ነው ስለዚህ አስታውሱ ይለናል ወይም ኖት ቢን ሪመምበር ዛት ዘ አትሞስፌሪክ ፕሬሸር አት ኤ ሎኬሽን ኢዝ ሲምፕሊ ዘ ዌት ኦፍ ዘ ኤር አበብ ዛት ሎኬሽን ፐር ዩኒት ሰርፌስ ኤሪያ ይለናል ስለዚህ ሪመምበር ዛት አትሞስፌሪክ ፕሬሸር ማለት ምን ማለት ነው at that location is simply the weight of the air above that location per unit
surface area. So the atmospheric pressure, the general consideration, the mock wave relationship for the mock, and then the weight of the air, weight of air is generally divided by what? The cross sectional area of the surface. On minimal margin, area. You know, the margin. The area which is the air molecules occupy, the air molecules which is area. We have to say that the decline of atmospheric pressure with elevation has far-reaching consequences in a daily life. On atmospheric pressure, kafataje chamara behera kutar yekanna sa meheru kalat hiwata chilla yohana thasano allo. Indeed, milam sanna andanyo. For example, cooking takes longer at high altitudes. Ayachut, magbochin mausal kafatanya botao chilla yemendo no malzo. Asche garino. Lemon bibal, since water boils at a lower temperature at lower atmospheric pressure. Ishi. Ihi miwana batam kinaat. Ngiri waha hulien ba matwa degree centigrade. Waha mifalaw ba sentano ba matwa degree centigrade. No hal minnako. Su miwano. Mache. Su hulien la. Su hulien ma antana yon. Consequence yon. Mkinaatum aon. Ngiri altitude yech ammara bayere kutar. Waha mifalaw ba tarasum. Yala no mir maalasum. Yitali ayya no mir. Selazi cooking takes longer at high altitudes. Ngiri. ከፍተኛ ቦታ ላይ ለምሳሌ 10 ሺህ ቀደም ያየናቸው 1 ሺህ አለ 2 ሺህ አለ 5 ሺህ 1 ሺህ ሜትር አልቲቲዩድ ላይ ሆኖ ምግብ ማብሰልና 5 ሺህ ሜትር አልቲቲዩድ ላይ ሆኖ ምግብ ማብሰል በጣም በጣም ትልቅ ልዩነት አለው ነው ማለት የትኛው ረጅም ጊዜ ይወስዳል 5 ሺህ ሜትር ላይ ሆኖ ምግብ ማብሰል ረጅም ጊዜ ይወስዳል why because since water boils at a lower temperature at lower atmospheric pressure ምክንያቱም ውሃ በዝቅተኛ ቶሎ የሚፈላው የት ጋ ነው ከተባለ ላወር አትሞስፌሪክ ፕሬሸር ላይ ነው አያችሁት ስለዚህ ፎር ጊቨን ቴምፕሬቸር ዘ ዴንሲቲ ኦፍ ኤር ኢዝ ላወር አት ሃየር ሃይ አልቲቱድ ኢየስ ፎር አለ ተሰጠት ሙቀት እሺ መጠነ ሙቀት ቴምፕሬቸር ማለት መጠነ ሙቀት ማለት ነው ለተሰጠ መጠነ ሙቀት ዘ ዴንሲቲ ኦፍ ኤር ኢዝ ላወር አት ሃይ አልቲቱድ ኤንድ ዘስ ኤ ጊቨን ቮሉም ኮንቴንስ ለስ ኤር and less oxygen. እሺ so it is በዚህ ምክንያት ምን አሁን ደግሞ ስራተ ትንፋሳ ላይ ያለው ነገር ደግሞ ለኔ so it is not surprise that we tire more easily and experiences breathing problems at high altitude. አንደኛው ችግር ምን ይሆናል የተለያዩ ታየር ጎማዎችን በቀላሉ ለመሙላት እንቸገራለን ሁለተኛ ደግሞ የምንድን ይህ ስራተ ተንፈሳም ይለውነ ምንለው ነገር ራሱ ምን ይለናል ያስቸግረናል ምን ሲሆን አልቲቲዩድ እየጨመረ በሄደ ቁጥራውን በተለምዶ ነሰረን ምናምን እንላለና ስለዚህ ሙቀት ጨምሮ ነው ምናምን ይባላል ስለዚህ ከፍተኛ ቦታ ላይ ምን አለ ማለት ነው አትሞስፌሪክ ፕሬሸሩ በጣም ዝቅተኛ ስለሚሆን በዛን ሰዓት ምን እንላለን እንቸገራለን ማለት ስለዚህ ቱ ኮምፐንሴት for this effect people living at higher altitudes develop more efficient lungs by nature እንግዲህ ይሄንን ተፈጥሯዊ ሁኔታ ለመቋቋም ከፍተኛ ቦታ ላይ የሚኖሩ ሰዎች ምን ይላል develops more efficient lungs efficient ማለት ውጤታማ የሆነ ወይም ስኬታማ የሆነ የስራተ ተንፈሳ እንትን ማለት ምንድነው ሳምባዎችን ማዳበር አለባቸው ይለናል እንግዲህ ማለት መታቆት ነገር ነው similarly a 2 liter car engine will act like a 1.7 liter car engine እዚህ ጋር በደንብ ይውልኝ a 2 liter car engine will act like a 1.7 liter car engine at 1500 meters altitude until it is turbocharged because of 15% drop in pressure and thus 50% drop in density of air ይላል እንግዲህ እናንተ ይሄንን ኮንሰፕት የተማራችሁት በሚገርም ሁኔታ ገና 12ኛ ክፍል ሆናችሁ ነው ይግን thermodynamics 1 2 3 ማለት thermodynamics 1 2 እና ደግሞ heat transfer ሚል የመካኒካል ኢንጂነሪንግ ኮርሶች አሉና thermodynamics 1 ስን ወሰድ ነበር እነዚህን ኮንሰፕቶችን አንድ ባንድ የተማርናችሁ እና በዚህ ጋር በደንብ በዲቴል ነው የተቀመጠው እናንተ با
በደንብ አንደርስታንድ ማድረግ እንግዲህ ፊዚክስ እንደምታዩት ሁሌም ስናጠና ከኔ ጋር እንኳን ራሱ ከቻፕተር 4 ከጀመረ እስካሁን ድረስ ምናጠናው ምንድነው ተፈጥሮ ነው ያው ተፈጥሮ መረዳት ራሳችንን መረዳት ስለሆነ በተረጋጋ መልኩ ኮንሰፕቶችን አንደርስታንድ ለማድረግ መሞከር እሺ አንደር ዘ ዋተር ኢላ አንደር ዘ ዋተር ዘ ፕሬሸር ኤክዘርትድ ኦን ዩ ኢንክሪዝስ ዊዝ ኢንክሪዚንግ ዴፕዝ አሁን ደግሞ ውሃ ውስጥ ነው አሁን ምንድነው ይቅርታ ሜጀሪንግ ፕሬሸር ፕሬሸርን ለነካ under the water when we dive water ማለት ነው ወይም ውሃ ላይ ምን ሰናርክ ስንጠልቅ እንግዲህ ውሃ ለመዋኘት ስንሞክር the pressure exerted on you ካንተ ወይም ካንች ላይ አፕላይ የተደረገው pressure እየጨመረ የሚሄደው ምንድነው ጥልቀት እየገባን በሄድን ቁጥር ነው እንዲሁም ሰዎቹ አንዳንዴ ምን ይባላል ረጅም ጥልቀት ገብተው ምንድነው ህይወታቸው አለፈ ምናምን ምናምን ይባላል ለምን ቢባል ምክንያቱም ምንድነው ዴፕስ በጣም ጥልቀት እየገባን በሄድን ቁጥር ምንድነው ለምሳሌ አሁን እንበልና እንግዲህ እዚህ ጋር ይሄንን እንደ ሌክ አርጋችሁ ሰዱል እና ውሃ ስንዋኝ መጀመሪያ ላይ ሌክ እቺ እዚች እስከዚህ ቻይት ያክል ዴፕስ ገባን እንበል እስከዚህ ቻይት ያክል ከዛ ቆየንና ቆየታለንና ደግሞ ዴፕዛችንን ጨምረን እንደዚህ ወደ ውስጥ በጣም ጥልቀት ገባን ዲፕ ገባን ስለዚህ እዚህ ጋር ያለው የፍሉድ ፕሬሸር እና ከዚህ ጋር ያለው የፍሉድ ፕሬሸር በተአምር አይገናኝ የትኛው ነው ከፍተኛ ካላችሁ እዚህ ጋር እዚህ ቻይት ላይ ያለው ፍሉድ ፕሬሸር እዚህ ጋር እዚህኛው ሃይት ላይ ያለው ፍሉድ ፕሬሸር እዚህኛው ሃይት ላይ ያለው ፍሉድ ፕሬሸር በተወሰነ መጠን ዝቅተኛ እዚህኛው ስትመጡ ግን ከፍተኛ ነው ለምን ሃይቱ ዴፕዙ ከየት ጀምሮ ነው የሚለካው ብለና ከቦተም ከቶፕ ቱ ቦተም ስለሆነ እዚህ ጋር ዴፕዙ ምሰታዩት በጣም ጥልቅ ነው ማለት ስለዚህ ዴፕዙ እየጨመረ በሄደ ቁጥር ፍሉድ ፕሬሸር ራሱ አብሮ እየጨመረ ይሄዳል እንዲሁም እቺን ቀላል አድርጋችሁ ለመረዳት የሆነ እቃ አዘጋጅታችሁ የሆነ ቡኬት የሚመስል እቃ አዘጋጅታችሁ ከሶስት ቦታ ውሃ ወይም እሺ ሃይላንድ ረጅም ሃይላንድ አሁን 2 ሊትር ሃይላንድ ላይ ከሁለት ቦታ ወይም ሶስት ቦታ ውሃ ተሞልቶና ሁለት ቦታ ወይም ሶስት ቦታ ተነድብታላችሁ ከነደላችሁት ቦታ በኋላ ቁጭ ታረጉታላችሁ መሬት ላይ ከዛ ታች ላይ ያለቻት ሆል ምንድነው የውሃው ግፊት በጣም ከፍተኛ የሆነና ምንድነው ረጅም ርቀት ይሄዳል ባህር ላይም ስትረዱት እንደዛ ነው ማለት እናንተ ራሱ ባህር ላይ ስትገቡ እንደዛ አይነት ኢፌክት ነው የሚሰማችሁ ማለት ነው ስለዚህ in this case the pressure being exerted upon you is a result of both the weight of water above you and that of the atmosphere above you ስለዚህ እንግዲህ የአየር ግፊት ከናንተ ላይ የጨመረው በሁለት ምክንያት ነው ይላል አንደኛው ከናንተ በላይ ባለው የምንድን የውሃው ክብደት ከኛ በላይ ላይ አሁን መጀም እኛ ውሃ ባህር ላይ ገብተን ከኛ በላይ ምን አለ የተወሰነ 1 ሜትር ከገባን በራሱ ከኛ በላይ ምን አለ የውሃው ክብደት በጣም ይከብደናል ይጫናናል አንደኛው እሱ ነው ሁለተኛ ደግሞ ምን አለ ከሱም በተጨማሪ ደግሞ አትሞስፌሪክ ፕሬሸር አለ ስለዚህ ሁለት ኢፌክት ነው ያለ ማለት አንደኛው ምንድነው በፍሉዱ አማካይነት አሴንተር ላይ ብንን እንዲው ዝም ብለን አንደርስታንድ ለማድረግ እዚህ ጋር በፍሉዱ አማካይነት ፍሉዱ የራሱን የቻለ ማስ አለው ስለዚህ የፍሉዱ ምን አለው ማስ ታይምስ ግራቪቲ ዌት አለው ማለት ነው ዌት which is called ማስ ታይምስ ግራቪቲ ሁለተኛው ደግሞ አትሞስፌሪክ ፕሬሸር ደግሞ አበብ ዘ ሌክ ሃይቅ ነው ብለን ከወሰድን እዚህ ጋር አትሞስፌሪክ ፕሬሸር ምን መኖሩ ግዴታ ነው ማለት ስለዚህ አትሞስፌሪክ ፕሬሸር አለ ስለዚህ በዚህ ምክንያት እኛ ውሃ ላይ ስንሰምጥ ምንድነው ዴፕዙ እየጨመረ በሄደ ቁጥር ኢፌክቱ በጣም እየጨመረ ይሄዳል ነው ስለዚህ you may notice an air pressure change on an elevator ride that transports you many floors in but you need only dive 1 meter or below the surface of a pool to feel a pressure increase so the difference is that water is much denser than air about 755 times አስ ዴንሲላ ምን ይላል እንዲሁም ይላል እና እናንተ የተለያዩ ይሄ ትልልቅ ህንጻዎች ላይ ምናምን ቢልዲንጎች ላይ ሄዳችሁ በኢሊቬተር ከአንደኛው ከጂ ፕላስ 1 ወደ ጂ ፕላስ 2 ከጂ ፕላስ 2 ወደ ጂ ፕላስ 3 ካፍያላችሁ በሄዳችሁ ቁጥር በአየር ግፊት አማካይነት የሆነ ኤር ፕሬሸር ይሰማናል ግን እሱ በጣም ዝቅተኛ ስለሆነ ኮንሲደር አናደርገውም ይላል እሱን ወደ ውሃ ቀይራችሁት ግን ይላል 1 ሜትር ከሰመጣችሁ በኋላ ስሜቱን ኮንሲደር ብታደርጉ ከዛ 2 ሜትር 3 ሜትር ብትጨምሩ ምንድነው በጣም የሆነ መቆጣጠር ሲያቅጣችሁ ድረስ ይሆናል ለምን ቢባል የአየር ግፊት ከ
ውሃ ግፊት የአየር ግፊት ከፈሳሾች ግፊት እጅግ በጣም ያነሰ ስለሆነ ኮንሲደር አናደርገውም እና ለዛ ነው ይለናል። ይህም ማለት ምን ማለት ነው ይላል the water is much denser than air which is 755 times as dense as air ይላል። ይሄ ነው ያለው ኮንሰፕት። ከዛ ዘ ባሮሜትር how to measure measuring pressure የሚለውን በባሮሜትር እንዴት እንለካለን፣ ከዛ ቀጥለን በማኖሜትር እንልና አንድ ኤግዛምፕል አይተን እንጨርሳለን። እሺ አትሞስፌሪክ ፕሬሸር ኢዝ ሜጀርድ ባይ ኤ ዲቫይስ ኮልድ ባሮሜትር። አትሞስፌሪክ ፕሬሸርን በምን መለካት እንችላለን? በባሮሜትር መለካት እንችላለን ነው። እሺ አትሞስፌሪክ ፕሬሸርን ለመለካት የሚያገለግለን ወይም አትሞስፌሪክ ፕሬሸርን ለመለካት የምንጠቀመው መሳሪያ ባሮሜትር ይባላል እንላለን። እንግዲህ እንትን ሀሳቡን ቀና አድርገን ስንናገር ማለት ስለዚህ አትሞስፌሪክ ፕሬሸር ኢዝ ኦፍን ሪፈር ቱ አስ ዘ ባሮሜትሪክ ፕሬሸር። አንድ ነገር ግን ልነግራችሁ የምፈልገው ነገር እናንተ ዋናው ሀሳቡን ተረዱት እንጂ እንግዲህ እየሰባበራችሁ አንደርስታንድ ብታደረጉት ምንም ችግር የለውም። ብቻ ግን ሀሳቡን ተረዱት፣ ጥያቄ መልሱ እና ደግሞ በኮንሰፕቹዋል የሆኑ ነገሮችን ለማወቅ ሞክሩ ከተፈጥሮ ጋር እያገናኛችሁ ለማለት ነው። እሺ ዘስ ዘ አቶሞስፌሪክ ፕሬሸር ኢዝ ኦፍን ሪፈር ቱ አስ ዘ ባሮሜትሪክ ፕሬሸር። አቶሞስፌሪክ ፕሬሸር ምን ተብሎ ይገለጻል? አንዳንድ ጊዜ ባሮሜትሪክ ፕሬሸር ብለን ልንገልጸው እንችላለን ማለት ነው። እሺ ይሄንንም ይሄን ባሮሜትር የሚባለውን መሳሪያም ለመጀመሪያ ጊዜ ኢንቨንት ያደረገው የኢጣሊያን ሳይንቲስት ነው። ስሙ ምን ይባላል? ቶርሴሊ ይባላል። ከ1608 እስከ 1647 የኖረ ነው። ሌላ was the first to conclusively prove that atmospheric pressure can be measured by inverting a mercury inverter. inverting mercury ማለት ለክ ሜርኩሪን ገልብጠን ስናስቀምጥ እንደማለት inverting mercury inverting mercury field tube into the quatilana a mercury container that is open to atmospheric pressure. ያ inventing mercury field tube ምንድነው ቅርጹ? ምንድነው ኮንቴነር ነው የሚመስል። ከዛ ምንድነው በላት ወደ አትሞስፌር ደግሞ ኦፕን አድርገን ክፍት አድርገን ነው የምናስቀምጠው ነው የሚለው። ስለዚህ አሾኒን ፊገር 3.17 ይለናል። የስ እንግዲህ ዘ ቤዚክ ባሮሜትር ቅርጹ ይህን ነው የሚመስል። ይህ በደንብ አስተውሉት። እሺ ምን ይለናል? ዘ ፕሬጀር አት ፖይንት ቢ እዚህ ጋር ፖይንት ቢ ላይ ኢዝ ኢኳል ቱ ዘ አቶሞስፌሪክ ፕሬጀር ዘ ፕሬጀር አት ፖይንት ቢ ኢዝ ኢኳል ቱ አቶሞስፌሪክ ፕሬጀር። እዚህ ፖይንት ላይ ያለች ፕሬጀር ከአቶሞስፌሪክ ፕሬጀር ጋር እኩል ነው። ያ ማለት ምን ማለት? እዚህ ጋር አቶሞስፌሪክ ፕሬጀር አፕ ምን ያደርጋል? አክት ያደርጋል ነው። እዚህ ጋርም ውሰዱ የፈለጋችሁት ቦታ ሁሉም ቦታ ላይ ምን አለ? አቶሞስፌሪክ ፕሬጀር አለ። ስለዚህ ሶ ዘ ፕሬጀር አት ፖይንት ቢ ኢዝ ኢኳል ቱ ኢኮቫላንስ። ስለዚህ ፕሬጀር አት ቢ ኢዝ ምንድነው? ኢኳል ቱ አቶሞስፌሪክ ፕሬጀር ጋር ነው የሚለው። አቶሞስፌሪክ ፕሬጀር የስ። ከዛ ቀጥሎ ኤን ዘ ፕሬጀር አት ፖይንት ሲ ፕሬጀር አት ፖይንት ሲ ሚንስ ዋት እዚህ ጋር ያለው ፖይንት ፕሬጀር ማለት ዘ ፕሬጀር አት ፖይንት ሲ ካን ቢ ቴክን ቱ ቢ ዜሮ። እዚህ ጋር ያለች ፕሬጀር አት ፖይንት ሲ እዚህ ጋር ያለች ፕሬጀር ደግሞ ምን ብለን ፒሲ ዊች ኢዝ ኢኳል ቱ ዜሮ። ይሄው ዜሮ ብሎ ወስዶታል። እንዴት ሊሆን ቻለ እናየዋለን። እሺ ሲንስ ዜር ኢዝ ኦንሊ ሜርኩሪ ቬፐር አብ ፖይንት ሲ ኤንድ ዘ ፕሬጀር ኢዝ ቬሪ ሎው ሪሌቲቭ ቱ አቶሞስፌር ፕሬጀር። እንግዲህ ሲ ላይ የተፈጠረው ፕሬጀር ከአቶሞስፌር ፕሬጀር አንጻር ሲታይ በጣም ትንሽ ስለሆነ ወይም ደግሞ አልቲቲዩዱ ከፍተኛ ስለሆነ ብላችሁም ራሱ አንደርስታንድ ማድረግ ትችላለ። ስለዚህ ዘ ፕሬጀር አት ፖይንት ሲ ኢዝ ቴክናስ ዜሮ ዋይ ቢኮዝ ኢት ኢዝ አስ ዊ ኮምፔር ኢት ዊዝ አቶሞስፌር ፕሬጀር ኢት ካን ቢ ቬሪ ስሞል ሶ ፕሬጀር አት ሲ ኢዝ ነግሊክትድ። ስለዚህ ፕሬጀር አት ፖይንት ሲ ምን እናደርግ አድርገን እንወስዳለን የለም ብለን ኮንክሉድ እናደርጋለን ማለት ኢት ካን ቢ ነግሊክትድ ቱ አን ኤክሰለንት አፕሮክሲሜሽን ራይቲንግ ኤ ፎርስ ባላንስ ኢን ዘ ቨርቲካል ዳይሬክሽን ጊቭስ። ስለዚህ አቶሞስፌሪክ ፕሬጀር ዊች ኢዝ ኢኳል ቱ ዴንሲቲ ታይምስ ግራቪቲ ታይምስ ሃይት ይሆናል ይለናል። ስለዚህ አቶሞስፌሪክ ፕሬጀር ዊች ኢዝ ኢኳል ቱ ዴንሲቲ ታይምስ ግራቪቲ ታይምስ ሃይት። እንዴት ሆነ? አሁን ፖይንት ሲ ላይ ያለውን ፕሬጀር ዜሮ ካደረግ ፕሬጀር አት ፖይንት ሲ ደግሞ አቶሞስፌሪክ ፕሬጀር ጋር እኩል ነው ካለ ስለዚህ አሁን እዚህ ጋር ይሄ ማለት ፕሬጀር አት ፖይንት ቢ እንደማለት ነው። ዊች ኢዝ ኢኳል ቱ አቶሞስፌሪክ ፕሬጀር። አቶሞስፌሪክ ፕሬጀሩ ደግሞ ከማን ጋር እኩል ነው? ዌት ታይምስ ማን ሃይት ሶሪ አቶሞስፌሪክ ፕሬጀሩ ደግሞ ከማን ጋር እኩል ነው? ዌት ኦቨር ኤሪያ ጋር እኩል ነዋል። ስለዚህ አሁን ሳብስቲቱት እያደረግን ስንሄድ አቶሞስፌሪክ ፕሬጀሩ እዚህ ጋር አቶሞስፌሪክ ፕሬጀር ፒ አቶሞስፌር
atmosphere እዚህ ጋር ፕሩፍ ማድረግ እንችላለን ችግር የለው which is equal to ምንድነው weight over area weight ማለት ደግሞ ምን ማለት ነው weight ማለት ምን ማለት mass times gravity ያ mass times gravity divided by area that mass is the mass of the fluid is taken by mass of the fluid ደግሞ ምን ብለን ነው የምንገልጽ p atmosphere p atmosphere which is equal to mass of the fluid is given by density times volume yes are ከዛ times gravity እሺ t divided by height now we ignore the value of volume volume ን ignore ለማድረግ ደግሞ volume ደግሞ ምን ይሆናል density times volume is given by area times height times gravity divided by area ይሄ ስምንተኛ ክፍል ነው ምናምን በዚህ በፊትም ድሮ ፕሩፍ አድርጋችሁ ስለዚህ area is cancelled out by area so pressure atmospheric pressure is given by atmospheric pressure which is equal to ምን ይሆናል the only parameters are density height gravity ብቻ ይቀራል rearrange ስታረጉ density gravity height ይሆናል ማለት ነው ስለዚህ እንደዚህ አድርጋችሁ where g rho is the density of the mercury g is the local gravitational acceleration and h is the height of the mercury column above the free surface እንግዲህ ባሮሜትሩን እንደ inverted mercury አድርጋችሁ ሰዱ ስለተባለ አዎ እንዲሁም እዚህ ጋ በደንብ ባሪፍ ተቀምጧል atmospheric pressure ኢፌክቱ እንደዚህ ነው እሺ ከዛ weight which is called density times gravity times height weight ማለት ነው ይሄ ፕሩፍ አድርገናል እሱን ከዛ height አለ some height ይሄ ከዛ እቺማ ይሄ weightው ነው ማስተዋል ያለባችሁ ነገር እቺ weightዋ ናት ይሄ weightው ነው ማለት ከሆነ ሜርኩሪው ላይ የሆነ ኦብጀክትስ እናስገባ እንደማለት ስለዚህ ይሄ እሱ weight ነው weight mass times gravity ይሆናል ማለት እንደዚህ አድርጋችሁ አንደርስታንድ ማድረግ ትችላላችሁ ኖ ዛት the length and the cross sectional area of the tube have no effect on the height of the fluid column of barometer yes አስተውሱ ወይም አስተውሉ ይላል ሌንግዙና የባሮሜትሩ ርዝመት መጨመር ወይም መቀነስና ክሮስ ሴክሽናል ኤሪያው መስፋት ወይም መጥበብ ምኑ ላይ ተጽዕኖ ያሳድርም ይላል ከኮሎመኑ እንትን ዘ ቲዩብ ሃቭ ኖ ኢፌክት ኦን ዘ ሃይት ኦፍ ዘ ፍሉድ የፍሉዱ ሃይት ላይ ምንም ተጽዕኖ አያሳድርም አሁን ስለዚህ ዘ ኮሎመኑ ዘ ባሮ ሜትር ሶ ዘ ፕሬጀር which is measured by a barometer is only affected by the density of that fluid and what the height of or the depth of the fluid but not the length and the cross sectional area of the tube ማለት ነው በቲዩቡ ክሮስ ሴክሽናል ኤሪያ እና ሌንግዝ ግን አይወሰንም ነው እሺ አሁን ወደ ፒክቸር ቢ ስንመጣ ቢ እቺ ነች ቢ ደግሞ የሚያሳየን ዘ ሌንግዝ ኦር ዘ ክሮስ ሴክሽናል ኤሪያ ኦፍ ዘ ቲዩብ ሃዝ ኖ ኢፌክት ኦን ዘ ሃይት ኦፍ ዘ ፍሉድ ኮሎመን ኦፍ ዘ ባሮሜትር አዎ ቢ ላይ ያየ ነው ያው ተመሳሳይ ነው ፕሮቫይደድ ዛት ዘ ቲዩብ ዲያሜትር ኢዝ ላርጀር ኢናፍ አቮይድ ሰርፌስ ቴንሽን ካፕላሪ ኢፌክት እንግዲህ የቲዩቡ ዲያሜትር ሲጨምር ሊቀንስልን የሚችለው ምን ነው ነው የሚላል የምንድን ነው ቱ አቮይድ ዘ ሰርፌስ ቴንሽን ካፕላሪ አክሽንን ለመቀነስ ነው የሚጠቅመን እንጂ ፕሬጀር ኦፍ ዘ ፍሉድ ላይ ግን ምንም ኢፌክት የለውም ነው frequently used pressure unit is the standard atmosphere which is defined as pressure produced by a column of mercury ስለዚህ ኮሎመን ኦፍ ሜርኩሪ ማለት 760 ሚሊሜትር ኦፍ ሜርኩሪ ልትሉ ትችላላችሁ ኢን ሃይት አት 0 ዲግሪ ሴንቲግሬድ ዳት ሚንስ ዴንሲቲ ኦፍ ሜርኩሪ 13595 ኦልሞስት ፕሮባብሊ ምን አድርገን እንወስደዋለን 13600 ኪሎ ግራም ፐር ሜትር ኪዩብ አድርገን እንወስደዋለን አንደርስታንዳርድ ግራቪቴሽናል አክሰሌሬሽን ዳት ሚንስ ጂ ኢዝ ኢኳል ቱ 9.807 ሜትር ፐር ሰከንድ ስኩዌር ላይ እንደማለት ነው እሺ if the water instead of mercury were used to measure the standard atmospheric pressure a water column of above 10.3 meter or ወይም ደግሞ 10300 ሚሊሜትር ዳት ሚንስ 10300 ሚሊሜትር would be needed አሁን ውሃን በሜርኩሪ ተከታን ባሮሜትሪ እንደ ባሮሜትር መጠቀም ከፈለግን የሚያስፈልገን የዋተር ኮሎመን ምን ያክል መሆን አለበት 10300 ሚሊሜትር መሆን አለበት ወይም ደግሞ 10.3 ሜትር መሆን አለበት ነው ስለዚህ the pressure sometimes expressed especially by weather forecasting forecasters ይቅርታ pressure አንዳንዴ በምን ሊገለጽ ይችላል ይሄ ምንድነው የአየር ትም በያ የሚሰሩ ሰዎች ጋር ማለት ነው in terms of what height of mercury column the standard atmospheric pressure for example is 760 ሚሊሜትር of mercury at 0 degree centigrade the unit of ሚሊሜትር ኦፍ ሜርኩሪ ኦልሶ ኮልድ ዘ ቶር ስለዚህ ባለፈ አይተናል ይሄን
760 760 ميليمتر اوف ميركوري ايهن انداترسو ميليمتر اوف ميركوري اتش جي is always equivalent to 760 من بلن نبر 60 تور ك 760 تور ጋር እኩል ነው ብለን እንደገና ደግሞ ከ1 አቶሞስፌር ጋርም እኩል ነው ከ1 አቶሞስፌር ጋርም እኩል ነው ብለን ነበር አይደል የስ ሌላ አንድ አቶሞስፌር ማለት ደግሞ 1100 ወይም ደግሞ 1.03 አይደል 1.03 ታይምስ 10 ዘ ፓወር 5 كيلو باسكال سوري باسكال يعني سنورا نمبر 041 اتموسفير كنا 760 تور 1 تور which is equal to 133.3 باسكال او 1 اتموسفير 760 تور نيلا 1 تور ማለት ደግሞ 133.3 باسكال መሆኑን እንደተረሱ እሺ ኤግዛምፕል 3.10 ምን ይለናል ዲተርማይንስ ዘ አትሞስፌሪክ ፕሬሸር አት ኤ ሎካ ኤ ሎኬሽን ኩዌር አሁን እስካሁን ያየነው በኤግዛምፕል ዲቨሎፕ ስናደርገው ዲተርማይንስ ዘ አትሞስፌሪክ ፕሬሸር አት ሎኬሽን ኩዌር the barometric reading is barometrum yanabaw sunt nela 740 mm of hg and the gravitational acceleration is g which is equal to 9.805 meter per second square assuming the temperature of mercury to be 10 degree centigrade ya mercury temperature matana mukatu ben sunt bien 10 degree centigrade at which the density is density of the motion 13595 kilogram per meter cube የተጠየቀን ምንድነው አቶሞስፌሪክ ፕሬሸር now solution ብለን ስንጀምር ምንድነው ማለት the temperature of the mercury is assumed to be 10 degree centigrade እነዚህ ለመስራት ምን ተጠቀማቸው አናላይሲሶች ናቸው the density of the mercury is given to be አሁን ደግሞ ይሄ given ነው density of mercury ይሄ ማለት density of hg ብላችሁ ሰርቱኝ hg is given by 13595 kilogram per meter square from equation 13.11 the atmospheric pressure is determined to be atmospheric pressure ምን ብለን ነበር proof ስናደርግ density times gravity times height የት ጋ barometric measurement ላይ ማለት ነው ስለዚህ density times gravity times height እሺ that means 570 አይ እንደ ዳይሬክት አመጣች ብትተኩት ይሻላል ማለት 13000 595 ነው 790 እዚህ ጋር 95 ነው እንጂ ኦልሞስት ወደ እንዲዝቅም አይደለም 13595 ኪሎ ግራም ፐር ሜትር ኪዩብ ታይምስ ከዛ ግራቪቲ ተሰጥቶናል 9.05 ሜትር ፐር ሰከንድ ስኩዌር እሺ 740 ሚሜ ኦፍ ሜርኩሪ ማለት ደግሞ ወደ ሜትር ስትቀይሩ 0.74 ሜትር ይሆናል ይስ ይሄው ከዛ 95.5 ኪሎ ፓስካል ኢዝ ዮር አንሰር በጣም ቀላል ነው እሺ ዘማኖሜትር የሚል ኮንሰፕት ደግሞ አለ እሺ ማኖሜትር እንደሞ ስናይ እሺ አቶንቶልብዬ ለመጨረስ ሞክራለሁ ዘማኖሜትር ማኖሜትር ኢዝ ኤ ዲቫይስ ሲሚላር ቱ ባሮሜትር ማኖሜትር ምንለው ደግሞ ልክ እንደ ባሮሜትር ምን ለማድረግ ምን ተቀምበት ነው አቶሞስፌር ፕሬሸር ምን ለመለካት ምን ተቀምበት ነው ሲሚላር ቱ ባሮሜትር that can be used to measure the pressure of gas ይሄ የምንዎችን ነው የሚለካል the pressure of gas trapped in a container የሆነ ኮንቴነር ላይ የሚገቡ የሚወጡ ምኖችን ነው የሚለካለን ጋዞችን ነው የሚለካለን ማለት ስለዚህ a closed end manometer is a u-shaped tube closed end manometer ምንድነው a u-shaped tube ያያችሁ ይሄ አሁን closed end ነው ይሄ ማለት ምንድነው u-shaped tube ነው እንመጣበታለን ግን shape-ን ስታዩት u-shaped ነው ወይም ሀቅርጽ እንበለው u-shaped ወይ ስለዚህ U-shaped tube with one closed arm and the other arm connected to the gas whose pressure is to be measured. አያችሁት አንደኛው ሳይዱ የዩ-ሻፑ አንደኛው ሳይድ አሁን ዩ-ሻፕ ቅርጹ ዩ-ሻፕ ነው ብሎ ነው ያለ እቺኛው ሳይድ ክሎዝ ካደረግን ይሄኛው ሳይድ እቺኛው ሳይድ ግን ምን ታደርጋለች connected to the gas to now its property propertyውን ማወቅ ከምንፈልገው ጋዝ ጋር ኮነክት እናደርጋለን ሁስ ፕሬሸር ኢዝ ቱ ቢ ሜጀር ወይም ፕሬሸሩን ለመለካት ከምንፈልገው ጋዝ ጋር ኮነክት እናደርጋለን ስለዚህ ኤንን ቮላታይል ሊኩዊድ ዩዥዋሊ ሜርኩሪ ኢን ቢትዊን እሺ እንግዲህ ኤንን ቮላታይል ሊኩዊድ ወይም ደግሞ ሜርኩሪ ደግሞ በምን ይላና ያስፈልገናል ዘ ዲስታንስ ቢትዊን ዘ ሊኩዊድ ሌቭልስ ኢን ዘ ቱ አርምስ ኦፍ ዘ ቲዩብ ኢን ፊገር 3.18 is proportional to the pressure of the gas in the container. አሁን እዚህ ጋር እንደምታዩት እቺ ዲስታንስ አለቻ እቺ ሃይት
ይሄ ሃይት ከማን ጋር ፕሮፖርሽናል ነው? ከፕሬሸር ኦፍ ፍሉድ ጋር ፕሬሸር ኦፍ ጋዝ ጋር ፕሮፖርሽናል። ስለዚህ ፒ ጋዝ ፕሬሸር ኦፍ ዘ ጋዝ which is given by density times gravity times height። ያው ያያችሁት ሃይቱ እየጨመረ ባይደው ቁጥር ምን ይጨምራል? የጋዙ ፕሬሸርም እየጨመረ ይሄዳል ማለት ነው። አዎ እሺ። ጥሩ እሺ። In the total arms of the tube in figure, yes, aitanal an open end manometer figure 3.18 is the same as the closed end manometer. Ehi open end manometeru kaman gar tamasasay noyla is the same as the closed end manometer, but one of its arm is open to the atmosphere. In this case, the distance between the liquid levels corresponds to the difference in pressure between the gas in the container and the atmosphere ይላ። እሺ ይሄ በጣም ቀላል ኮንሰፕት ነው። እሺ ስለዚህ አሁን ምንድነው ክሎዝድ ኢንድ ቫኩም አለ እዚህ ጋር ክሎዝድ ኢንድ አለ እንግዲህ እንደገና ደግሞ ኦፕን ቱ ዘ አትሞስፌር ብናደርገው ባሮሜትሩን ይቀርታ ማኖሜትሩን ለአትሞስፌሩ ክፍት ብናደርገው ኦፕን ቱ ዘ አትሞስፌር ብናደርገው አሁን ምን አለ ፕሬሸር ኦፍ ጋዝ እዚህ ጋር ታያችሁ ዴንሲቲ ታይምስ ግራቪቲ ነው አይደል እንግዲህ ምንድነው ፕሬሸር ኦፍ ጋዝ ዴንሲቲ ታይምስ ግራቪቲ ታይምስ ሃይት ነው አለ አይደል እኩል ነው ፕሬሸር ኦፍ ጋዝ ኢዝ ኢኳል ዴንሲቲ ታይምስ ግራቪቲ ታይምስ ሃይት እዚህ ጋር ግን ፕሬሸር አትሞስፌሪክ ፕሬሸር አለ ፕሬሸር ኦፍ ጋዝ አለ እንደገና ደግሞ ምን አለ እዚህ ጋር አሁን በደንብ አንደርስታንድ ማድረግ ያለመጠበቅባችሁ ነገር እዚህ ጋር ለምሳሌ ዌት ኦፍ ፍሉዱ አለ ማለት ዌት ኦፍ ጋዙ አለ የጋዙ ዌት ራሱን የቻለ ኢፌክት አለው ያ ማለት ደግሞ ዌት ኦፍ ጋዙ ማለት ደግሞ አፕዋርድ አፕ ዳውንዋርድ ነው ይቀርታ ዌት which is equal to ምን ብለናል ዴንሲቲ ታይምስ ዌት ማለት ምን ማስ ታይምስ ግራቪቲ ነው ፎርሙላውን አንድ መሸምደድ አልቸርም ረስቻለሁ እና ማስ ማለት ደግሞ ምን ማለት ነው ዴንሲቲ ታይምስ ቮሊዩም ነው ታይምስ ግራቪቲ ይሆናል ማለት ነው ስለዚህ ቮሊዩሙን ብናጠፋው ዴንሲቲ ታይምስ ኤሪያ ታይምስ ሃይት ታይምስ ምን ይሆናል ግራቪቲ ይሆናል አሁን እዚች ጋር ግራቪቲ ነው ይሄ አለን ዌት ማለት ዌት which is equal to ምንድነው ዴንሲቲ ታይምስ ኤሪያ ታይምስ ሃይት ታይምስ ግራቪቲ አለን እንግዲህ ይሄ ዌት አለን አንድ ኢፌክት ሁለተኛ ደግሞ ምን አለ እሺ አትሞስፌሪክ ፕሬሸሩ ነው እንደምታዩት ዳውንዋርድ ነው ኢፌክቱ እሺ ዌት እዚህ ጋር አለ እሺ ፕሬሸር ኦፍ ጋዙ ላይ አፕላይ የተደረገው ፕሬሸር ደግሞ ዳይሬክሽኑ ዌት ነው ዳይሬክትድ አፕዋርድ ነው በቃ የምትረዱት ነገር ዳይሬክትድ አፕዋርድ ነው እዚህም የፈለጋችሁት ቦታ ብትወስዱ ዳይሬክትድ አፕዋርድ ነው ስለዚህ ፕሬሸር ኦን ዘ ጋዝ which is equal pressure on the gas minus እንደገና ደግሞ ሲስተሙ ደግሞ አትረስ ላይ ነው ያለ ወይም ሲጀመር ያጠናን ያለው ምንድነው ዘ ፍሉድ አትረስ ነው ረፍታ ላይ ስላለ ፍሉድ ነው ያጠናን ያለ ነው እንጂ ፍሉድ ኢን ሞሽን አልገባንም ገና ስለዚህ pressure of the gas minus atmospheric pressure minus ምን ይሆናል weight over area አይደል የሚሆነው እዚህ ጋር እንደተረዱት ስለፈለሙ ይሄኛው ችግር የለም ተመሳሳይ ስለሆነ አንዱ ላይ ከተረዳችሁት ቀላል ነው እሺ አሁን ፕሬሸር ኦፍ ዘ ጋዝ ፕሬሸር which is exerted on the gas which minus ምን ይሆናል አትሞስፌሪክ ፕሬሸር ምክንያቱም በኦፖዚት ዳይሬክሽን ከጋዙ ፕሬሸር በተቃራኒ ዳይሬክሽን ስላለ ማለት አትሞስፌሪክ ፕሬሸር አትሞስፌሪክ ፕሬሸር እሺ አትሞስፌሪክ ፕሬሸር እሺ አለን ከዛ ምን ይሆናል ሲቀነስ ምን አለን አትሞስፌሪክ ፕሬሸር አለን ከዛ ምን አለ ዌቱ ደግሞ እንደምታዩት ዳውንዋርድ ነው አይደል ስለዚህ ዌት ኦቨር ምን ይሆናል ኤሪያ ፕሬሸሩ ማለት ነው ዘ ዌት ኦቨር ኤሪያ ስለዚህ ፕሬሸር ኦን ዘ ጋዝ ኢዝ ጊቨን ባይ ፕሬሸር ኦን ዘ ጋዝ which is equal to ፕሬሸር ኦን ዘ ጋዝ which is equal to ምን ይሆናል አሳልፈን ስንለው በአትሞስፌሪክ ፕሬሸር አትሞስፌሪክ ፕሬሸር ፕላስ weight on the gas ማለት ደግሞ density times gravity times ላይ ሳይት ስለሆነ density area by area cancel ይሆንና ስታካፍሉት ማለት density times height times gravity ሚል ይቀርልናል ማለት ስለዚህ atmospheric pressure open end ካለው እንደዚህ ይሆናል ፎርሙላቹ ማለት ስለዚህ እንዲያርጋችሁ አንደርስታንድ ማድረግ ነው ስለዚህ the measurement of gas pressure with a manometer and closed end manometer b ደግሞ open end manometer with atmospheric pressure ግሬተር አሁን ይሄኛው በዚህን ሰዓት ምን ሲሆን ነው አትሞስፌሪክ ፕሬሸሩ ከማን ሲበልጥ ነው ዘ አትሞስፌሪክ ፕሬሸር ኢዝ ግሬተር ዛን ዘ ጋዝ ፕሬሸር ይሄኛው አትሞስፌሪክ ፕሬሸር ከጋዝ ፕሬሸሩ ይበልጣል ብለን ኮንሲደር ካደረገ ሁለተኛ ደግሞ ይሄኛው ደግሞ አትሞስፌሪክ ፕሬሸሩ ከማን ሲበልጥ ሶሪ ሲያንስ አትሞስፌሪክ ፕሬሸር ኢዝ ሌዛ ዋት ይሄኛው አትሞስፌሪክ ፕሬሸሩ ፒ አትሞስፌር
ይችኛው መሰራው ይሄኛው ኢኩዌሽን ፒያቶ አትሞስፌሪክ ፕሬሸር ለዛ ምን ሲሆን ነው ፕሬሸር ኦፍ ዘ ጋዝ ዘ ፕሬሸር which is exerted by ዘ ጋዝ ሲያንስ አንድ ይሄኛው ኮንሰፕት ደግሞ የሚሰራው አትሞስፌሪክ ፕሬሸሩ ምን ሲሆን ነው አትሞስፌሪክ ፕሬሸር ኢዝ much more greater than is greater than the pressure which is exerted by ዘ ጋዝ ሲሆን ነው ይለናል ሊያረጋችሁ አንደርስታንድ ለማድረግ ሞክሩ እሺ This device is mainly used to measure the low pressure difference accurately. ስለዚህ ይሄ ማኖሜትር ማለት ዲቫይስ የሚለካለ ምንድን ነው? Used to measure the low pressure differences accurately. In the figure 3.18 let us the principle of hydrostatic equilibrium ila yes hydrostatic equilibrium ነው ተጠቅመን ነው ሲጀመር ፎርሙላውን ፕሩፍ እናረክ። ስለዚህ the pressure in the gas supply is pressure of the on the gas for the situations shown in figure 3.1. 3.18 are given as follows he and one proof ያደረግነው ነገር ስለሆነ ድጋሚ አያስፈልግም ስለዚህ ኤግዛምፕሉን እንደይናን ለያያለን ማለት ነው እሺ an open manometer is used to measure the pressure of a gas in a tank the fluid used has a specific gravity of 0.85 አያችሁት አሁን ምንድነው የተሰጠን an open manometer ነው yes the manometer is open to open ነው አንደኛው ፓርቱ ምን ብሏል ለአትሞስፌሪክ ፕሬሸር ክፍት ነው ማለት እሺ and the pressure of the gas in a tank is the fluid has a specific gravity ነው ያያችሁ የተሰጣን specific gravity which is given by the specific gravity is given by ስንት ነው አለ 0.85 ማለት sg ማለት ነው sg which is equal to 0.85 እሺ 85 ከዛ and the fluid column in the open arm is 55 cm above the gas connected arm አሁን እንግዲህ ይሄኛው ደግሞ ስንት ነው the open arm is 55 cm above the gas connected arm as shown in figure 13.18 ይለናል if the local atmospheric pressure is አያቸው ሎካል አትሞስፌሪክ ፕሬሸር ስንት ቢሆን 96 ኪሎ ፓስካል ቢሆን ዲተርማይን ዘ አብሶሉት ፕሬሸር ዊዝን ዘ ታንክ ይላል ስለዚህ አብሶሉት ፕሬሸር which is equal to አትሞስፌሪክ ፕሬሸር ፕላስ ምንድነው ዴንሲቲ ታይምስ ግራቪቲ ታይምስ ሃይት ነው ዊ ኖው ዛት ዴንሲቲ እሺ ዴንሲቲ አሁን ስፔሲፊክ ግራቪቲ ተሰጥቶናል ስፔሲፊክ ግራቪቲ ማለት ደግሞ ዴንሲቲ ኦፍ ዘ ኖን ሳብስታንስ ዲቫይደድ ባይ ዘ ዴንሲቲ ኦፍ ዘ ኖን ነው ስለዚህ የተሰጠን ውሃ ከሆነ የውሃን ዴንሲቲ እናቃለን ስለዚህ ምን ይሆናል ማለት ነው ዴንሲቲ ኦፍ አኖ ሳብስታንስ ስፔሲፊክ ግራቪቲ ታይምስ ዴንሲቲ ኦፍ ዋተር ይሆናል ማለት ነው ስለዚህ የሳያችሁት ዘ ዴንሲቲ ኦፍ ፍሉድ ኢዝ ኦብቴንድ ባይ ማልቲፕላይንግ ኢትስ ስፔሲፊክ ግራቪቲ ባይ ዘ ዴንሲቲ ኦፍ ዋተር እንዴት ሆነ ኤስጂ ማለት ምን ማለት ነው ኤስጂን ስትይዙ እንደዚህ አርጋችሁ አጠራ አርጋችሁ ያዙ ዴንሲቲ ኦፍ አኖን ሳብስታንስ አኖን ሳብስታንስ የማይታወቅ የሆነ ሳብስታንስ አለ የሱ ሳብስታንስ ምን ዴንሲቲው እሺ divided by what the density of known substance known substance ለምሳሌ ፍሉድ ከሆነ ምንም ጥያቄ የለውም ውሃ ነው ተወሱ density of water density of h2o ጋዝ ከሆነ ደግን h2o ነው ማለት አየር ነው ተወሱ ለጋዞች አየር ነው ግን ለፍሉድ ግን ምንድነው ነው h2o ነው ለማለት ለፍሉድ ማለት means ለሊኩድ ስለዚህ ይሄንን ፎርሙላ density of unknown substance እናል ምንፈልግ ስለዚህ density of unknown substance ደግሞ ምን ይሆናል በቃ እዚህ ጋር የተጻፈው ማለት density of unknown substance which is equal to ምን ይሆናል sg times density of h2o ስለዚህ 0.85 ይባዛ በ 1000 850 ኪሎ ግራም ፐር ሜትር ኪዩብ ይመጣል now from equation አሁን ካየነው ላይ ተመልሳችሁ ብታዩ equation 3.12 pressure atmospheric sorry absolute pressure which is equal to atmospheric pressure density times ይቀርታ plus density times gravity times height ስለዚህ 96 ኪሎ ፓስካል ፕላስ 850 ኪሎ ግራም ፐር ሜትር ኪዩብ ታይምስ 9.81 ሜትር ፐር ሰከንድ ስኩዌር ታይምስ 0.55 ሜትር ያዛ ላይ 55 ሴንቲሜትር የተሰጠውን ሃይቱን ወደ ሜትር ቀይሩት ስለዚህ 100.6 ኪሎ ፓስካል ኢዝ ዮር ሪኳየርድ አንሰር ኖት ዛት ዘ ጌጅ ፕሬሸር ኢን ዘ ታንክ ኢዝ 4.6 ኪሎ ፓስካል አሁን ጌጅ ፕሬሸሩ እቺ ጌጅ ፕሬሸሩ ስንት ነች ጌጅ ፕሬሸር ማለት እቺ ነች ወይም ደግሞ ጌጅ ፕሬሸር ሚንስ ማለት ዴንሲቲ ታይምስ ግራቪቲ ታይምስ አይቶ ማለት እቺ ስንት ነች 4.6 ኪሎ ፓስካል ብቻ ነች ይላናል ስለዚህ እንዲያርጋችሁ አንደርስታንድ ታረጋላችሁ በፓርት አይት ደግሞ ምን እና ያለን አርኪሜድስ ፕሪንሲፕል ሳፊ ኮንሰፕት ስለሆነ በጣም አጠር አጠር እያደረግን እንደዚህ ለማየት እንሞክራለን ስለዚህ ቪዲዮውን እስከመጨረሻው አይታችሁ ከተመቻችሁ
لايك ساعات أرجوي إمتى لا